ክርስቲያን ወገኖቼ ስጦታ እንደምሰጣችሁ የገባሁላችሁን ቃል አረሳሁትም። ያውና እጄ ላይ ያለውን ይህን ቁርአን ለእያንዳንዳችሁ በስጦታ በረክትላችኋለሁ። በነገራችን ላይ ክርስቲያን ወገኖቼ ሱረቱል መርየምን ጮህ ብለን የምንቀራ ይሆናል። ምክንያቱም ክርስቲያን ወገኖቻችን ስለ ኢሳ አለይሂ ሰላምና እንደ አጠቃላይ የእስላምን እውነተኛነት በይፋ ሊያውቁ ስለሚገባ። እስኪ አንድ ጊዜ በጋራ ሙስሊሞች አንድ ነን በፍጹም ልንከፋፈል አንችልም በሉ። ኢሳ አለይሂ ሰላም የአላህ እዝነት በሱ ላይ ይሁንና በህይወት ዘመኑ አንድም ቀን እኔን አምልኩኝ ብሎ አያውቅም። ولك الحمد أنت قيوم السماوات والأرض ومن فيهن. አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። እንኳን ደስ አላችሁ። ዛሬ የሚገርም ቪዲዮ ነው ይዤላችሁ የመጣሁት። አሜሪካ ውስጥ ለረጅም ጊዜ ስንጠብቀው የነበረው ነገር ዛሬ ተሳካ። አልሐምዱሊላህ ረቢል ዓለሚን። የጎዳና ኢፍጣር አሜሪካ ውስጥ ኒውዮርክ ከተማ ላይ ተጀምሯል ማለት ነው። በጣም የሚያስደስት ነገር ነው። ይሄን የጎዳና ኢፍጣር የጀመረው ደግሞ አንድ ሰለምቴ ዩቲዩበር ነው። ዩቲዩበር ማን ነው? ምን ሰራ? የሚለውን ነገር የምንመለከት ይሆናል ማለት ነው። ሙሉ የጎዳና ኢፍጣሩን ፕሮግራም ወደ አማርኛ ተርጉሜላችኋለሁ። አሁን ማስመለከታችሁ ይሆናል ማለት ነው። ይሄን ደስታ ግን ሁላችሁም ቪዲዮ ከመጀመራችሁ በፊት ላይክ እያደረጋችሁ ግቡት። ላይክ በጣም ደስ የሚል ነገር ነው። ሐቂቃ ይሄ ሰለምቴ ይሄን የጎዳና ኢፍጣር ካሳካ በኋላ የተናገረው ንግግር አለ። ጎዳና ላይ ዳዕዋ ተደርጓል፣ ስጦታ ተሰጥቷል፣ ብዙ ሰርፕራይዞች አሉ፣ ደስ የሚሉ ነገራቶች አሉ። እዚህ ቪዲዮ ውስጥ ኢንሻአላህ እነሱን አንድ በአንድ የምንመለከት ይሆናል ማለት ነው። በጣም የሚገርመው ነገር እዚህ ጎዳና ኢፍጣር ፕሮግራም ላይ ክርስቲያን ወገኖቻችንን ሰርፕራይዝ አድርገዋቸዋል። ለመሆኑ ክርስቲያን ወገኖቻችን ሰርፕራይዝ የሆኑት ነገር በምንድን ነው የሚለውን ነገር በዚህ ቪዲዮ ላይ የምትከታተል ይሆናል ማለት ነው። እንዳያልፋችሁ። ለረጅም ጊዜ የዓለም ሙስሊም ማለት ይቻላል ሲጠብቀው የነበረው ነገር ነበር። አሜሪካ ውስጥ የጎዳና ኢፍጣር፣ የጎዳና ዳዕዋ፣ እነዚህ ነገራቶች ከባድ ነበሩ። ዛሬ ይሄ ሰለምቴ ዩቲዩበር ሊያሳካው ችሏል። አላሁ አክበር። ለመሆኑ ይሄ ሰለምቴ ዩቲዩበር ማን ነው የሚለውን ነገር ፎቶን እዚህ ጋር ተመልከቱት። ሙሉ ቪዲዮን ትመለከቱታላችሁ አሁን ኢንሻአላህ ከደቂቃዎች በኋላ። ለማንኛውም ወደ ቪዲዮአችን ከመግባታችን በፊት ግን ይሄን ቪዲዮ አሰራጩልኝ ባካችሁን፣ ባካችሁን አሰራጩልኝ። ኢቭን ክርስቲያን ለሆኑ ወገኖቻችን ሳይቀር ይሄን ቪዲዮ ሼር ታደርጉን ይፈልጋለሁ። ቪዲዮስ የተላለፈ ከባድ መልእክት ስላለ ይሄን መልእክት እንዲከታተሉ ስለምፈልግ ሼር ያደረጋችሁላችሁ፣ እናንተም ላይክ ያደረጋችሁ። አሁን በቀጥታ ወደ ቪዲዮ ወርተመልካችሁ፣ አሁን በቀጥታ ወደ ተረጎምኩላችሁ የአሜሪካው የጎዳና ኢፍጣር ፕሮግራም ምናልፍ ሆና ማለት ነው። ወርተመልካችሁ ላይክ ሼር እንዳትረሱ። ወደ ቪዲዮ የአላህ ሰላምና እዝነት በእናንተ ላይ ይሁን። በአላህ ፍቃድ ዛሬ ይህን ጎዳና እናደምቀዋለን። ውድ ታዳሚዎቻችን እነሆ ዛሬ በአሜሪካ ኒውዮርክ ጎዳና ለመጀመሪያ ጊዜ የጎዳና ላይ ኢፍጣር በይፋ የተጀመረበት ቀን ነው። አልሐምዱሊላህ። በዚህ ጎዳና ኢፍጣር መርሃ ግብርም የተለያዩ ፕሮግራሞች የሚከናወኑ ሲሆኑ ከነዚህ መካከል በቅድሚያ ሱረቱል መርየምን ጮህ ብለን የምንቀራ ይሆናል። ምክንያቱም ክርስቲያን ወገኖቻችን ስለ ኢሳ አለይሂ ሰላምና እንደ አጠቃላይ የእስላምን እውነተኛነት በይፋ ሊያውቁ ስለሚገባ። ይህን ካከናወን በኋላ የቀሩትን ፕሮግራሞች በሰዓታቸው ወደ እናንተ የምናቀርብ ይሆናል። ውድ ተመልካቾቻችን አሁን ፊት ለፊት ስክሪን ላይ እንደምትመለከቱት የመግሪብ ወቅት አዛን በመደረግ ላይ ይገኛል። አሁን ላይ ደግሞ የኢፍጣር ሰዓት ነው። እንደምትመለከቱት ጀማዓው በማፍጠር ላይ ይገኛል። አሁን ደግሞ እንደምትመለከቱት የማግሪብ ሶላት በመሰገድ ላይ ይገኛል። ذلك عيسى بن مريم قول الحق الذي فيه يمترون الله أكبر እስኪ አንድ ጊዜ ዚክር እናድርግ። ለጠቅላላ እውቀት ያክል እኛ ሙስሊሞች የምናምነው ለሰው ልጆች አስጠንቃቂ ይሁን ዘንድ ከተላኩ መልእክተኞች ኢብራሂም ወይንም አብርሃም አለይሂ ሰላም ሙስሊም መሆኑን፣ ኖህ ወይንም ኑህ አለይሂ ሰላም ሙስሊም መሆኑን፣ ሙሳ ወይንም ሙሴ አለይሂ ሰላም ልክ እንደዛው ሙስሊም መሆኑን፣ ሌሎችም ኢሳ አለይሂ ሰላም የአላህ እዝነት በሱ ላይ ይሁንና
በህይወት ዘመኑ አንድም ቀን እኔን አምልኩኝ ብሎ አያውቅም። ይገርማችኋል፣ በተቃራኒው አላህን በብቸኝነት ተገዙ ያለ ነበር የሚሰብከው። እንኳን ኢሳ ሊመለክ ቀርቶ አላህ እንኳን ልጆች እንደለሉት በተከበረው ቃሉ ቁርአን ላይ አረጋግጦልናል። ቁል ሁወላህ። እስኪ አንድ ጊዜ በጋራ እርሱ አላህ አንድ ነው በሉ። አላህ የሁሉ መጠጊያ ነው። አልወለደም አልተወለደምም። ለእርሱም አንድም ቢጤ የለውም። አያችሁ፣ ፈጣሪ ልጅ አለው ለማለት የሚመች ምንም አይነት ምክንያት የለም። የሁሉ ፈጣሪ አላሁ ሱብሓነሁ ወተዓላ ራሱ ምንም ቢጤ እንደሌለው በግልጽ ነግሮናል። እስኪ አንድ ጊዜ ደግሞ በጋራ በውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እናውርድ። ሙሐመድ የአላህ እዝነት በእርሳቸው ላይ ይሁን። ይህ ቁርአን ይባላል። የመጨረሻው የሰው ልጆችን ካሉበት አዝቅት አውጥቶ ወደ ብርሃኑ ጎዳና ሊያሻግር የተላከው ብቸኛው የሰው ልጆች መመሪያ። ይህ መጽሐፍ ብቸኛው እውነተኛው የሁሉም የሰው ልጆች መመሪያ ነው። ወደዳችሁም ጠላችሁም፣ አመናችሁም አላመናችሁም፣ ከዚህ መጽሐፍ ውጭ ሌላ ዳኝነት መምህር የሚሆን ነገር የለም። ይህ እውነተኛ መጽሐፍ ነው። ይህን ታውቃላችሁ? በዙሪያችሁ እያንዳንዳቸው እየተራመዱ ያሉ ሰዎች በሙሉ የውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ናቸው። ለሁሉም ቀጥተኛው መንገድ እንዲመሩ ዱዓም አድርጉላቸው። Every single person that you see walking around here is from the ummah of Muhammad sallallahu alayhi wa sallam. They will all run to Muhammad. ክርስቲያን ወገኖቼ፣ ስጦታ እንደምሰጣችሁ የገባሁላችሁን ቃል አረሳሁትም። ያውና እጄ ላይ ያለውን ይህን ቁርአን ለእያንዳንዳችሁ በስጦታ በረክትላችኋለሁ። በነገራችን ላይ ክርስቲያን ወገኖቼ፣ ይህን ቁርአን የሚሰጣችሁ እንድትሰልሙ ወይንም እናንተን ወደኛ በብልጠት ለመሳብ እንዳይመስላችሁ። ይህም ማድረግ በእኔ አቅም ብቻ የሚሆን አይደለም። ወደ ቀጥተኛው መንገድ መመራት በእኔ እጅ ላይ ያለ ነገር አይደለም፣ በእርሱ በአላህ ብቻ ነው። ልባችሁን አላህ ከከፈተላችሁ ብቻ ነው ወደ ኢስላም መግባት የምትችሉት። እኔ እንደ ግዴታዬ ልረዳችሁ ስላሰብኩ ብቻ ነው። We wanted to give you a gift that is priceless to all of our non-Muslim brothers and sisters. Not so you can convert. You don't want to do that. Guidance comes from Allah, not from me, not from a random dude standing here. No. ይህ ነው የአሜሪካው ታይምስ ስኩዌር አደባባይ። የዓለማችን ሚዲያዎች በዚች ሰዓት እየዘገቡለት ያለው እና ዛሬስ በዚህ የነቢይ ኡመት ሸብርቆ ስትመለከቱት አልሐምዱሊላህ አትሉም እንዴ? በሉ አመስግኑ እንጂ። እስኪ አንድ ጊዜ በጋራ ሙስሊሞች አንድ ነን፣ በፍጹም ልንከፋፈል አንችልም በሉ። Muslims united will never be defeated. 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 قال إبراهيم ربي الذي يحيي ويميت قال أنا أحيي وأميت والمسلمين والمسلمات وألف بين قلوبهم وأصلح ذات بينهم وانصرهم على من عدوك وعدوهم اللهم لك الحمد أنت نور السماوات والأرض وما فيهم ولك الحمد أنت قيوم السماوات والأرض وما فيهم ولك الحمد أنت ملك السماوات والأرض وما فيهم الله أكبر غرباء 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 غرباء
غرباء غرباء غرباء غرباء ولغير الله لا نحني الجبال. ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ይሄን ይመስል ነበር። ጎዳናው ይፍጣር በተሳካ ሁኔታ ተጠናቋል ማለት ነው። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ፍጹም ሰላማዊ የነበረ ነበር። ምንም አይነት ችግር አልተፈጠረም። አልሐምዱሊላህ እኛ ሙስሊሞች ሰላሞች ነን። ምንም ችግር የለብንም ማለት ነው። ይሄን ደግሞ አስመስክረናል አልሐምዱሊላህ። በነገራችን ላይ ተመልካቾች ይሄ ሰለምቴ ዩቲዩበር የመጀመሪያው ኸይር ስራ አይደለም። ይሄ በጣም ብዙ ኸይር ስራዎችን በመስራት የሚታወቅ ነው። ምስኪኖችን ይረዳል፣ የቲሞችን ይረዳል፣ ብዙ የውሃ ማስመር ፕሮጀክቶች ላይ ይሳተፋል። በጣም ብዙ ኸይር ስራዎችን የሚሰራ ወንድማችን ነው ማለት ነው። አልሐምዱሊላህ ልክ እንደተለመደው መልካሙ ስራ ይህንን በመስራት ደግሞ ዛሬ አስደምሞና ማለት ነው። አላህ ይጨምርለት፣ አላህ ይጨምርለት፣ አላህ መጨረሻውን ያሳምርለት። ወር ተመልካቾቼ ለዚህ ጀግና ወንድማችን በዚህ በተከበረው ወር ዱዓ ልታደርጉለት ይገባል ማለት ነው። አንገታችንን ነው ቀና ያደረገን። ዓለም መነጋገሪያ ሆኗል ይሄ ጉዳይ። ትልልቅ ሚዲያዎች ስለዚህ ጉዳይ ያወሩ ነው የሚገኙት። ይህ ወንድማችን ሰለምቴው ዩቲዩበር ይህንን የጎዳና ኢፍጣር ያስተባበረው ማለት ነው። የተለያዩ አሜሪካ ሚዲያዎች ላይ ቀርቦ ስለነበረው ሂደት ተናግሮ ነበረ። በጣም ብዙ ነገራቶችን አውርቷል። አልሐምዱሊላህ ግን በተሳካ ሁኔታ ተጀምሮ በተሳካ ሁኔታ መጠናቀቁ ይህ ለእኔ ትልቅ ስኬት ነው የሚል መልስ የሰጠው ማለት ነው። ሁላችንም ከዚህ የምንማረው ነገር ይኖራል። ለኢስላም ማበርከት ያለብን ነገር ያናክል ትልቅ ላይሆን ይችላል፣ ከትንሽ ጀምሮ ነው ወደ ትልቅ የሚሄደውና በተሰማራንበት ፊልድ ኢስላማችንን ልናገለግል ይገባል ማለት ነው። እኔንም ራሴን ይጨምራል፣ እናንተንም ይጨምራል። ሁላችንም በምንችለው አቅም ማድረግ ያለብን ነገር ካለ ለማድረግ ዝግጁ ልንሆን ይገባል ማለት ነው። ወስታይዲን ኢንሻአላህ ኢንሻአላህ። ለማንኛውም ተመልካቾቼ ለዛሬ መረጥኩላችሁ ቪዲዮ ይሄን ይመስል ነበር ማለት ነው። በጣም ስላስደሰተኝ ይሄን ጉዳይ ላልፎ አይገባም፣ ለእናንተም የሆነ ግንዛቤ ሊሰጣችሁ ይገባል ብዬ ነው ይሄን ቪዲዮ ተርጉሜ ያቀረብኩላችሁ ማለት ነው። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። ላይክ ማድረጋችሁ እንዳትረሱ፣ ሼር ማድረጋችሁ እንዳትረሱ። እንደተለመደው አሪፍ አሪፍ ፕሮግራሞችን ቶሎ ቶሎ ለእናንተ መልቀቄን የምቀጥል ይሆን አማትር ኢንሻአላህ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።